ያው አንዳንድ ስራዎችን እኛ በመማራችን የሚጠቅመን እዚህ ጋር ምንድነው በእቅድ ነው የምንሰራኛ። አሁን ምን ያክል ሰራተኛ ብናስገባ ምዛሬ አሁን አንድ ቢያጆ ፈሽተን እንደሆነ ምን ያክል ሰራተኛ አስገብተናል፣ ምን ያክል ነዳጅ በልቶናል፣ ምን ያክል የኦፕሬተር ከፍተናል፣ ምን ያክል የመንግስት ብር እንመልሳለን በቀን ብለን አስበን ሂሳብ ሰርተን ነው የምንሰራው እኛ። ስለዚህ መማራችን እዚህ ላይ ይጠቅመናል ብለን እናስባለን። ገበያ ትስስር ላይ ምንም አልተፈጠረልንም። እኛ የመንግስት ብድር አለብን፣ ገና የመንግስት ብድር ከፍለን ነው እኛ እንለወጣለን ብለን ያሰብ ነው። ስለዚህ የገበያ ትስስር ምንም እየተደረገን አይደለም። በቃ ቢያንስ እዚህ መስራቴ አሪፍ ነው። ምክንያቱም እኔ ከስር ላይ ጨረስኩኝ፣ ሌላ ስራ የለኝም። ትምህርትም አልተማርኩም፣ ዝም ብዬ ነበር የምኖረው። አሁን እዚህ በመስራቴ ሌላ ያልሆነ ቦታ ከመሆን እዚህ ብሆን አሪፍ ነው እና ሌላ ሰው ደግሞ ያ መንደራችን ሌላ የስራ እድል ፈጥረናል። ሌሎችን ከዚህ ሰፈር ያሉ ወጣቶች አሉ፣ ስራ አጣሉ፣ መሬት የሌላቸው ቁጭ ብሎ ከሚውሉ እዚህ በመንደራችን እየመጡ ስራ ይሰራሉ። በቃ ሌላ የስራ እድል ፈጥረናል። አዎ እኛ ያው ከዚህም ቀደም ያው የምንውልበትና የምንሰራው ስራ እቅድ ስለሌለን ነበር። ያው በመንግስት ባመጣልን መስፈርት መሰረት ያው ለስራ እድል ፈጠራ ፈጥሮልን እዚህ መዋያ ሆነን እኛም አእምሯችንና ጭንቅላታችን ወደዚህ በማዞር ያው ሰርተን እንለወጣለን ብለን ያው አስበን ወደዚህ ገብተናል። ያው ጥሩ ነው፣ ለውጥ የምናመጣበት መንገድ መስሎ ይታየናል። በመጀመሪያ ደረጃ ለወረዳችን የመጀመሪያ ዙር 8,045,000 ብር ነው የተለቀቀ። ከዚህ ከተለቀቀው 8,045,000 ብር ውስጥ 9 ኢንተርፕራይዞች የተለያዩ ኢንተርፕራይዞች አሉ። ክሬሽር አለ፣ ማድለብ አለ፣ ንብ እርባታ አለ፣ ዶሮ እርባታ አለ። በእነዚህ ዘርፎች ወደ 7,500,000 ብር አካባቢ ሆኑ ለወጣቶች ለተደራጁ ወጣቶች ብድሩን አሰራጭተናል።